በእሁድ ጦርነት አንድ ታላቅ ሰው ተሰዋ። የመልክተኛው ሰለላሁ ዐለይሂ ወሰለም አጎቴ የሆነው ሐምዛ ረዲየላሁ አንሁ በዚህ ጦርነት ሐምዛን ጨምሮ 70 ሰሃባዎች በአንድ ጊዜ ተሰውተዋል። ለሐምዛ በተደጋጋሚ ዱዓ ይደረግለት ነበር። ነብዩ ሰለላሁ ዐለይሂ ወሰለም ለሐምዛ ከፍተኛና ጥልቅ የሆነ ፍቅር ነበራቸው። እንዲህም ሲሉ ይጸልዩለት ነበር፣ ሐምዛ የልቤ አንድ አካል ነው። የእሁድ ጦርነት በሙስሊሞች ላይ ብዙ መጥፎና ከባድ አደጋ ጥሎ ያለፈበት ወቅት ነበረ። በዚህ ፈተና ምክንያት ግን ሙስሊሞች በአላህ ላይ ያላቸውን እምነት ጨመረ እንጂ አልቀነሰም። የእስልምና አስተምሮ አንድ አካል የሆነው በአላህ ምርጫ መስማማትና ሁሉን አድራጊነቱን ማመን ተማሩ። በእሁድ ጦርነት ከተከሰተው የሰሃባዎች ህልፈትና መስዋዕትነት በተጨማሪም ምድርና ሰማይን ያንቀጠቀጠ ክስተት ተፈጥሮ ነበረ። በነቢዩ ሰለላሁ ዐለይሂ ወሰለም ላይ በደረሰ ጥቃት ከጉንጫቸው አካባቢ ደግሞ ጥርሳቸው ተሰበረ። ነቢዩ ሰለላሁ ዐለይሂ ወሰለም ደማቸውን በመጥረግ ወደ ምድር እንዳይወርድ ተከላከሉ። በአላህ በእሳቸው ጉዳት የአላህ ቁጣ እንዳይከሰት በመፍራታቸውም ይህን ዱዓ አደረጉ። አላህ ሆይ፣ ህዝቤ ስላንተ ምንም አያውቅም፣ እባክህን ምራቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደም ባፈሰሱ ሰዎች ላይ የአላህ ቁጣ ጨምሮ እንደነበረው ነው። ይህን ሁሉ መደናገጥ ባስከተለው እሁድ ጦርነት ላይ እንኳን የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ይህን ይሉ ነበረ፣ አንቱ የአላህ መልእክተኛ፣ በእርሱ አምነናል። ከአላህ ያመጡልንን መልእክት ወይም ቁርአን ከልባችን ተቀብለናል። እርስዎን እንደምንታዘዝ እንደምንከተል ቃል ኪዳናችን ነው። የፈለጉትን ይበሉን፣ የፈለጉትን ይዘዙን፣ እኛ ከእርስዎ ጋር ነን። እርስዎን በላከልን አላህ ይሁንብን። ከባህር ቢሰምጡም አብረኑት እንሰምጣለን፣ ማንኛችንም አንቀርም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦች ይህን በሚናገሩበት ወቅት በከፍተኛ የእምነት ምጥቀት ላይ ነበሩ። የእሁድ ተራራ በነቢዩ ሰለላሁ ዐለይሂ ወሰለም ውስጥ በከፍተኛ ቦታ ነበረው። ነቢዩ ሰለላሁ ዐለይሂ ወሰለም የእሁድ ተራራንና የእሁድ ሰማዕታትን መቃብር አዘውትረው ይጎበኙ ነበረ። ይህንንም ይሉ ነበረ፣ እሁድን እንወደዋለን፣ እሱም ይወደናል። ነቢዩ ሰለላሁ ዐለይሂ ወሰለም ለእሁድ ያላቸው ጥልቅ ስሜት ስለ እሱ ደጋግመው በመናገር አዘውትረው በመጎብኘት ይገልጹ ነበረ። በኸንዳቅ የምሽቅ ጦርነት ወቅት ሰሃቦች ሁሉ ሞክረው ያቃታቸውን ድንጋይ ወይም አለት ነቢዩ ሰለላሁ ዐለይሂ ወሰለም መስበር ችለው ነበረ። በመጀመሪያው ስንዘራ የቄሳር ቤተ መንግስትን ተመለከቱ። በሁለተኛው የኪስራ ወይም የፐርሺያው ንጉስ ቤተ መንግስትን ተመለከቱ። በሶስተኛው የሰንአ የየመን ቤተ መንግስት ሲወድቅ መመልከታቸውን ተናገሩ። በዚህ ሂደቶች በአማኞች ልብ ውስጥ ተስፋ አበበ። በየትኛውም የዓለም ዙሪያ ክፍል ሀቅ ኢስላም በውሸት ላይ የበላይ እንደሚሆን ምልክት አገኙ። የማይቻል ብለው የሚያስቡትን ሁሉ እንደሚቻል እያመኑ መጡ። የኸንደቅ ጦርነት ታላቅ ስቃይ፣ ድካም፣ ረሃብ፣ ውርጭና ጨለማ ነበረበት። ይህን ጊዜ ዱዓ ያደርጉ ነበረ፣ ጌታዬ ሆይ እውነተኛይቱ ሀገር አኺራ ከሞት በኋላ ናት፣ እባክህን አንሳሮችንና መሀጅሮችን እንርዳቸው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዱዓቸው ይህችን ዓለም አላፊ መሆኗን፣ የዚህ ዓለም ስቃይና መከራ ከመጪው ዓለም ወይም አኼራ ጋር ሲነጻጸር ምንም እንዳልሆነ ያስረዱናል። በተከታታዮቻቸውም ወይም በባልደረቦቻቸው ላይ አላማቸው መጪው ዓለም አኼራ እንዲሆን ያስተምሩ ነበረ። በሁበይቢያ ስምምነት ጊዜ ሙስሊሞች ተከታታይ ጦርነትን እንደሚያሸንፉና የመካ ህዝቦችም ለከተማዋ ትክክለኛ ባለቤቶች ወይም ሙሀጅሮች እጃቸውን እንደሚዘረጉም ተናግረው ነበር። በችግር ስቃይና ጭቆና ተውጣ የነበረችው መካ በሙስሊሞች ሰላማዊነት፣ ይቅርባይነት፣ ወደ መልካም መጣራት፣ ፍቅርና ጥበቃ ደመቀች። የአመታት ሰቆቃ ወደ ደስታ ተቀየረ። ከዚያም በመቀጠል ለአላህ እንደ ማመስገኛ በታሪክ ታላቅ የሆነው የይቅርታ ስነ ስርዓት ተካሄደ። ብዙ ሙስሊሞችን የገደሉና በወንጀል ተጨማልቀው የኖሩ ሰዎች በተመለከቱት ይቅርባይነት የተነሳ ወደ ኢስላም ገቡ። ይቀጥላል።